ህይወት ከሆነ ከእግዚአብሔር መለየት ሞት ነው። ለእያንዳንዳችን እንደ አቅማችን እንደ ፍላጎታችን እንዳለንበት የሐላፊነት ደረጃ እንደ አገልግሎት ሊብላችን የሚላኩ ክፉ መናፍስቶች አሉ። ሙታን ነበራችሁ ሲል እንወጣለን እንገባለን እንንቀሳቀሳለን የሚንቀሳቀስ ሙት ማለት ነው። የሚቀጥለው ትውልድ እግዚአብሔር አምላኩን ታምኖ የሚዋጋ የሚሰለፍ የሚወርስ የሚያስጠል እንዲሆን እፈልጋለሁኛል። የሞተው ሙት ነው። ቀባሪዎቹም ሙታን ናቸው። አያችሁ የተለቀቀ ነው የተፈታ ነው ጣላታችን ኃይለኛ ስላልሆነ አይደለም። ካሳሞች ጋር ጌኖረ አይደለ አልሞተም እኮ አንተ ፍትሃዊ አምላክ አይደለህም ይላል። እግዚአብሔርን የሚከስበት መዝገብ ነበረው ማለት ነው። የሚያስፈልገው ህይወት ነው። ምን ዋጋ አለው የሞተ ሰው ቢማር? መጥቶ ይሄንን የእዳ ጽህፈት ደመሰሰው፣ በቃ ዋይፕ አረገው፣ ጠረገው፣ አጠፋው ነው። መዝገቡ ወደ መዝገብ ቤት ተልኳል። ክርስቶስ በመስቀል ላይ ሲሰቀል አንዲት ኃጢአት ስላላገኙበት የናዝሬቱ ኢየሱስ የይሁዳ ንጉስ ብለውን ይጻፉት ዘጋ። ሞት እኮ አለ፣ መውጊያው ግን ተሰብሯል። ኃጢአት ተቀጣ፣ ኃጢአት ተገደለ በመስቀል። ኢየሱስ ህይወታችን ነው ስንል ህይወቱን ስለወሰድኩኝ ነው። ወንጌሉ በተነገረ ቁጥር፣ እግዚአብሔር በእኛ የክርስቶስን መዓዛ በገለጠ ቁጥር ጠላት ዲያብሎስ ሞት ይሸተዋል። አስመልጦናል ብቻ ሳይሆን ለውጦናል። ጸጋና ሰላም በእያላችሁበት ይብዛላችሁ የተወደዳችሁ ተመልካቾቻችን። ይህ ቃል የተሰኘ የእግዚአብሔርን ቃል የምናጠናበት ፕሮግራማችን ነው። የቆላሲያስ መልእክትን እያጠናን ሁለተኛው ምዕራፍ መጀመራችን ይታወሳል። ቀጣዩን ክፍል ዛሬ ይዘንላችሁ መተናል። አብረን እናጥና። ወደ ተመልካቾች ቀደም ሲል እንደተናገርኩት እንግዲህ የእግዚአብሔርን ቃል በቆላሲያስ መጽሐፍ ላይ እያጠናን እስከ ቁጥር 12 ድረስ ያለውን ባለፈው ሳምንት ተመልክተን ነበር። ዛሬ ከቁጥር 13 እስከ 18 ድረስ ያለውን ነው የምንመለከተው። ረቂቅ ምንዳ፣ ሄርሜላ ተሰማና ትግስት እጅጉን አብረናችሁ የምናጠናው ክፍሉን እናነብና ጌታ እንዲያስተምረን አብረን እንጸልያለን። ከቁጥር 13 እስከ 18 ድረስ ያለውን በጌታ በኢየሱስ ስም አነባለሁ። እናንተም በበደላችሁና የሥጋችሁን ኃጢአታዊ ባህሪ ባለመገረዝ ሙታን ሳላችሁ እግዚአብሔር ከክርስቶስ ጋር ሕያዋን አደረጋችሁ። ኃጢአታችንንም ሁሉ ይቅር አለን። ሲቃወመንና ሲጻረረን የነበረውን የዕዳ ጽሕፈት ከነ ሕግጋቱ በመደምሰስ በመስቀል ላይ ቸንክሮ ከመንገድ አስወገደው። የአለቆችንና የባለሥልጣናትን ማዕረግ በመግፈፍ በመስቀሉ ድል ነስቶ በአደባባይ እያዞራቸው እንዲታዩ አደረገ። እንግዲህ በምትበሉትም ሆነ በምትጠጡት ወይም በዓልን ወር መባቻንና ሰንበትን በማክበር ነገር ማንም አይፍረድባችሁ። እነዚህ ሊመጡ ላሉ ነገሮች ጥላ ናቸውና፣ አካሉ ግን ክርስቶስ ነው። አጉል ትሕትናንና የመላእክትን አምልኮ የሚወድ ማንም ሰው እንዳያደናቅፋችሁ ተጠንቀቁ። እንደዚህ ያለ ሰው ስላየው ራእይ ከመጠን በላይ ራሱን እየካበ በስጋዊ አእምሮ በከንቱ ሐሳብ ተሞልቶ ይታበያል ይላል። እንጸልይ። የዘላለም አምላክ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ቀን ስለዚህ እድል እናመሰግናለን። ስለበዛልን ጸጋ ቃልህን እንድንነጋገር እግዚአብሔር ሆይ የከበረውን ሕያው የሆነውን ዓለማትን የፈጠርክበትን ውድ የሆነው ቃልህን እንድንነጋገር እድል ስለሰጠህን እናመሰግናለን። አባት ሆይ ዛሬ ደግሞ በዚህ ክፍል ውስጥ አንተ ዘመናትን ተሻግረህ ለኛ ለልጆች ልታስተላልፍ የፈለከው መልእክት እንዲገባን እንዲገለጥልን ከሕይወታችን ጋር እንዲዋሃድ እንድንኖረው ለብዙዎችም ደግሞ ብርሃን እንድንሆን ጨው እንድንሆን በጌታ በኢየሱስ ክርስቶስ ስም የቃልህ መንፈስ ያገኘን የቃልህ ጸጋ ከቃልህ ጋር አብሮ በሚሰሙ ሰዎች ሁሉ ላይ እንዲለቀቀን ይጸልያለሁኝ። አባት ሆይ ቃልህን እየሰማን ራሳችንን የምናስት ሳንሆን፣ ቃልህን እየሰማን ነገር ግን ወደ ተግባር የማንለውጥ ሳንሆን፣ ቃልህን በተግባር የምንለውጥ ቃልህን የምንኖር ቃልህን የምንገልጥ እንድታደርገን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ይሄ እንዳይሆን የሚገዳደረን ክፉ በኢየሱስ ክርስቶስ ስም የወደቀ ይሁን። የተዘራውን ቃል የሚለቅሙ ክፉ መናፍስት በኢየሱስ ክርስቶስ ስም የተመቱ ይሁኑ። በሚሰሙ ጆሮዎች ሁሉ በኢየሱስ ክርስቶስ ስም መንፈስህ ቅባትህ አብሮ ይፍሰስ። ልቦችን ሁሉ የሚቆጣጠር ያንተ መንፈስ በኢየሱስ ክርስቶስ ስም በየቤታቸው በየስፍራ ሆነው ይህንን ፕሮግራም እያዳመጡ እያዩ ባሉ ተመልካቾቻችን ሁሉ ላይ ይረፍባቸው። ጸጋ ይብዛልን። የምንነጋገረውን ነገር አንተ እንድንናገር እንደምትፈልግ አድርገን እንድንናገር በአንደበታችን ላይ እንድታስቀምጥ ቃልን እንድትሰጠን መገለጥን እንድትሰጠን ጥበብን እንድትሰጠን ማስተዋልን እንድትሰጠን በኢየሱስ ክርስቶስ ስም እንጸልያለን። የከበረውን ቃልህን በጌታ በኢየሱስ ስም እናጠናለን። አሜን።
ቀደም ሲል እንደተናገርኩት እንግዲህ ዛሬ የምናየው ከቁጥር 13 ጀምሮ እስከ 18 ድረስ ያለውን ይሆናል። እናንተም እንግዲህ በየቤታችሁ እያጠናችሁ እየጸለያችሁ ከኛው ጋር አብራችሁ የእግዚአብሔርን ቃል እያጠናችሁ እንደሆነ እናስባለን። ከቁጥር 13 ጀምሮ ያለውን ከረቂቅ ጋር እንጀምራለን። ሼቲጂ ቴንክ ዩ። ከቁጥር 13 ጀምሮ ከኔ ጋር እናያለን። 13ን አንብበን እንጀምር። እናንተን በበደላችሁና የስጋችሁን ኃጢአታዊ ባህሪ ባለመገረዝ ሙታን ሳላችሁ እግዚአብሔር ከክርስቶስ ጋር ሕያዋን አደረጋችሁ፣ ኃጢአታችንንም ሁሉ ይቅር አለን ይላልና በክርስቶስ ኢየሱስ የመስቀል ሥራ ያገኘናቸው አሸናፊነቶች አሉ። በሶስት ገጽታዎች አሸናፊነትን አግኝተናል። የመጀመሪያው ሰውን በተመለከተ፣ ሁለተኛ ደግሞ ህግን በተመለከተ፣ ሶስተኛ ደግሞ የክርስቶስን ጠላቶች በተመለከተ። በእነዚህ በሶስት ገጽታዎች አሸናፊነትን አግኝተናል እና ከኔ ጋር ሁለቱን አብረን እናያለን። የመጀመሪያው ሰውን በተመለከተ በመስቀሉ ላይ ያገኘነው አሸናፊነት ምንድን ነው የሚለውን እናያለን። እንግዲህ ሲጀምር ምን እንደነበረን ይናገራል አይደል? እዚህ ጋር እናንተን በበደላችሁና የስጋችሁን ኃጢአታዊ ባህሪ ባለመገረዝ ሙታን ሳላችሁ ይላል። ምን እንደነበርን ይነግረናል። ሙታን የነበር ነው። ይሄ ህይወት፣ ይሄ ብርሃን ወደ እኛ ሳይመጣ በፊት፣ ጌታን ሳናቅ በፊት የነበር ነው። ሙት ነው፣ ሞተን የነበር ነው። ሁላችን እንደምናስታውሰው ዘፍጥረት ላይ እግዚአብሔር አዳምን አለው አይደለ፣ ከዚህ ፍሬ በበላህ ጊዜ ትሞታለህ አለው። እና ልክ ያንን ፍሬ በበላ ሰዓት አዳም ሞቷል እግዚአብሔር እንደተናገረው። ግን ምንድን ነው እዛ ጋ ያለው የሞት ዴፊኔሽን ነው። በስጋ አልሞተም፣ 930 ዓመታትን ኖሯል። ከዛ በኋላ ግን ከእግዚአብሔር የተለየ ህይወትን ይኖር ስለነበረ በእግዚአብሔር እይታ አዳም ሞቷል። ስለዚህ ሁላችንም በአዳም በኩል ሮሜ 5 ከ12 እስከ 15 ያለውን አንብበው። ስለዚህም ኃጢአት በአንድ ሰው በኩል ወደ ዓለም እንደገባ ሁሉ ሞትም በኃጢአት በኩል ገብቷል። በዚህ መንገድ ሞት ወደ ሰዎች ሁሉ መጣ፣ ምክንያቱም ሁሉም ኃጢአትን ሰርተዋል። ሕግ ከመሰጠቱ በፊት ኃጢአት በዓለም ላይ ነበረ፣ ነገር ግን ሕግ በሌለበት ኃጢአት አይቆጠርም። ይሁን እንጂ ከአዳም ጀምሮ እስከ ሙሴ ድረስ ባሉት እንደ አዳም ሕግን በመጣስ ኃጢአት ባልሰሩት ላይ እንኳን ሞት ነገሰ። አዳም ይመጣ ዘንድ ላለው አምሳሉ ነበረ ይላል እና በአዳም ኃጢአት በኩል ሞት እንደገባ ይናገራል። እዚህ ጋ ሞት በሶስት ደረጃ ነው ወደ ምድር የገባው። የመጀመሪያው መንፈሳዊ ሞት ነው። መንፈሳዊ ሞት ማለት አዳም ከእግዚአብሔር ጋር ሲለያይ፣ ህይወት ከሆነው ከእግዚአብሔር መለየት ሞት ነው። አንድ መንፈሳዊ ሞት የምንለው እሱን ነው። እንኖራለን እኮ በስጋ ልንኖር እንችላለን፣ ልንንቀሳቀስ፣ ልንወጣ፣ ልንገባ፣ ልንበላ፣ ልንጠጣ እንችላለን። ግን ከእግዚአብሔር ጋር ስንለያይ ግን በእግዚአብሔር ዘንድ ሞተናል። ስለዚህ እሱ አንደኛ መንፈሳዊ ሞት ነው። ሁለተኛ አካላዊ ሞት ነው። አዳም በመንፈሳዊ ሞት ሞቶ 930 ዓመት ከኖረ በኋላ ስጋዊ ሞትን ሞቷል። ከዛ በመቀጠል ደግሞ ዘላለማዊ ሞት አለ። ይሄ ዘላለማዊ ሞት ደግሞ በቃ ወደ ገሃነመ እሳት መጣለው። እነዚህ ሶስት ሞቶች ናቸው ወደ ምድር የገቡት በየደረጃቸው ማለት ነው። ስለዚህ አንድ በኃጢአት ኔቸር ውስጥ ያለ ሰው እነዚህን ሞቶች ኤክስፒሪየንስ ያደርጋል ማለት ነው። ሮሜ 6:23 ላይ እንደዚህ ይላል፣ የኃጢአት ደሞዝ ሞት ነው፣ የእግዚአብሔር ስጦታ ግን በጌታችን በኢየሱስ ክርስቶስ በኩል የዘላለም ሕይወት ነው ይላል እና የኃጢአት ክፍያው ደሞዙ ሞት ነው። በክርስቶስ በኩል ደግሞ የምናገኘው የዘላለምን ሕይወት ነው። የዘላለም ህይወት የሚገኘው በክርስቶስ ኢየሱስ በኩል ብቻ ነው ማለት ነው። ስለዚህ ምን እያለን ነው እዚህ ጋር? ሙታን ነበራችሁ ሲል እንወጣለን፣ እንገባለን፣ እንንቀሳቀሳለን። የሚንቀሳቀስ ሙት ማለት ነው። አሁንም ቢሆን ይሄንን የዘላለም ህይወት ያልተቀበሉ ሰዎች ምንም የተማሩ ቢሆኑ፣ ምንም ሊቅ ቢሆኑ፣ በእግዚአብሔር እይታ ግን ሙታን ናቸው። ስለዚህ ይሄ የዘላለም ህይወት የማያስፈልገው ሰው የለም። በእግዚአብሔር ዘንድ ሕያው ለመሆን ይሄ የዘላለም ህይወት በክርስቶስ ኢየሱስ በኩል እኛ ያገኘነው የዘላለም ህይወት ያስፈልገዋል ሁሉም ሰው። ሉቃስ 9:60 ቲጂ ታነብልናለች። አውዱ እንዲረዳ ከቁጥር 57 ጀምሮ ያለውን ላንብበው። በመንገድ ሲሄዱም አንድ ሰው ቀርቦ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም
ቀበሮች ጉርጓድ የሰማይ ወፎችም ጎጆ አላቸው የሰው ልጅ ግን አንገቱን እንኳ የሚያስገባበት የለውም አለው። ሌላውን ሰው ግን ተከተለኝ አለው። ሰውየውም ጌታ ሆይ አስቀድሜ ልሂድና አባቴ ልቅበር አለው። ኢየሱስም ሙታን ሙታናቸውን እንዲቀብሩ ተዋቸው አንተ ግን ሄደህ የእግዚአብሔርን መንግስት ስበክ አለው። እንግዲህ ጌታ ኢየሱስ ነው ይሄንን የተናገረው። የሞተው ሙት ነው ቀባሪዎቹም ሙታን ናቸው። በሞተው ሰውዬና በሚቀብሩት መካከለ ያለው ልዩነት ያኛው መንፈሳዊ ሞትንም አካላዊ ሞትንም ጨምሮ ሞቷል። እነዛ ሰዎች ግን በአካል አሉ በመንፈስ ሙት ናቸው። ለዛ ነው ጌታ ኢየሱስ ሙታን ሙታናቸውን ይቀበሩ ያለበት ምክንያት ማለት ነው። ሉቃስ 15:24ን በዛው እናነባለን። እንግዲህ ሁላችን በጣም የምንወደው ታሪክ ነው ይሄ የጠፋው ልጅ ታሪክ ነውና ሁላችንም ስቶሪውን እናውቃለን ታሪኩን እናውቃለን። ምዕራፍ ማነው ቁጥር 24ን አነባለሁ። ልጁ ከተመለሰ በኋላ አባትየው ይህ ልጅ የሞተው ነበር አሁን ግን ሕያው ሆኗል ጠፍቶ ነበር ተገኝቷል ከዚያም ይደሰቱ ጀመረ። ሞቶ ነበር ሲባል ምን ማለቱ ነው? ነበር አይደል እንዴ? እንዲያውም ያባቱን ገንዘብ ይዞ ሄዶ ብዙ ጥፋት አጥፍቶ ፊዚካሊ አልሞተም ነበር ግን ከአባት መለየት ህይወት ከሆነ ሶርስ ከሆነ ከእግዚአብሔር መለየት ሞት ነው። ስለዚህ ይሄ ልጅ ይሄ አጠቃላይ ምዕራፍ 15 3 ስቶሪዎች አሉት አይደል? የጠፋው በግ የጠፋው ዲናርና የጠፋው ልጅ እነዚህ ነገሮች ለማሳየት የተሞከረው አንድ ሰው በንስሐ ወደ እግዚአብሔር ሲመለስ ያለውን የአባት ደስታ ለማሳየት ነው የተጠቀሙት። ስለዚህ ይሄ ልጅ በንስሐ ሲመለስ ነው ሕያው የሆነው። ልጅት ሞቶ ነበር አሁን ግን ሕያው ሆነ። መቼ ነው ሕያው የሆነው? ወደ አባቱ ሲመለስ ከሶርሱ ጋር ሲገናኝ ሕያው ሆነ እንጂ ሞቶ ነበር ይላልና ስለዚህ እዚህ ጋር ስለ ሞት ያለን ዴፊኒሽን መስተካከል ያለበት ይመስለኛል። ሞት አሁን ቅዱሳን ሲሞቱ እናዝናለን በጣም እናዝናለን ምክንያቱም የምንወዳቸው ሰዎች ናቸው አጠገባችን ሲለዩ በጣም ያሳዝናል። ከዛ በላይ ግን ሞት አጠገባችን ያለው ቤተሰባችን ጎረቤቶቻችን ጓደኞቻችን ጌታን ያላወቁ ሰዎች የነሱ ሞት ይበሳል የዘላለም ሞት ውስጥ ነው የሚገቡት። ይሄ በጣም ግድ ሊለን ይገባል። ስለዚህ መንፈሳዊ ሞት የሞቱ ሰዎች ይሄንን ህይወት የዘላለም ህይወትን የመቀበል እድል አላቸው። እኛ ደግሞ መናገር አለብን ለነሱ ይሄ ሞት የዘላለም እንዳይሆን በመሃል ይሄ ስጋዊ ሞት መቼ እንደሚመጣ ማናውቀው አካላዊ ሞት አለ። እሱ ሞት መጥቶ ሳይቀድማቸው በፊት ከጃችን ሳይወስድብን በፊት ይሄንን የዘላለም ህይወት በክርስቶስ ኢየሱስ በኩል የምናገኘውን የዘላለም ህይወት ተናግረን እነሱን ማስነጠቅ አለብን። ይሄ በጣም ሊያስፈራንና ለነናቀበት የሚገባ ሐሳብ ነው በያስባለሁኝ። ኤፌሶን ምዕራፍ 2 ቁጥር 1 እና ቁጥር 2 እናነባለን። እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ በዚህም የዓለምን የክፋት መንገድ ተከተላችሁ በአየር ላይ ላሉት መንፈሳዊ ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። ከላይ ምን ነበር የሚለው ሙታን ናችሁ ይላል ከዛ ደግሞ እዚህ ጋር ትኖሩ ነበር ይላል። ስለዚህ ሙታን ተኮኑ ይኖራል ማለት ነው። ሰው የበላ የጠጣ የተማረ ወልዶ አግብቶ ግን ሙት ነው። አሁን ለምሳሌ ይሄ ቤታችን ውስጥ ያለውን መብራት ማሰብ እንችላለን። ይሄ መብራት ኃይሉን የሚያገኘው ከምንጩ ነው። ዋንስ ግን ከምንጩ ብናጠፋው ወይ ከቆጣሪ ላይ ብናጠፋው እዚህ ጋር ያሉት መብራቶች በሙሉ ይቋረጣሉ። አምፖሎቹ ሊኖሩ ይችላሉ ኬብሎቹ ሊኖሩ ይችላሉ ኃይል ስለሌለው ግን መብራት የለም። እነዚህ አምፖሎችና እነዚህ ኬብሎች ስላሉ ብቻ መብራት አለው ኃይል ይተላለፍበታል ማለት አይደለም። ስለዚህ እኛም ከሶርሳችን ከእግዚአብሔር አምፕላክስ እንደረከ ከሱ ጋር ያለንን ሪሌሽንሺፕ ስናቋርጥ ለነኖር እንችላለን እኮ እነዚህ አምፖሎች እንዳሉት እኛም ለነኖር እንችላለን። ህይወቱ ግን በእኛ አያልፈም ህይወቱ አይገለጥም። ስለዚህ ኖረን የምንኖር ሙት ነን ዋኪንግ ዴድ ሞቶ የሚኖር ሰው ሞቶ የሚገባ የሚወጣ የሚማር በቃ ህይወቱን ለመቀየር ደፋ ቀና የሚል ከዛ በላይ ግን እኮ የሚያስፈልገው እኮ ህይወት ነው።
ከሰክሰስ ከገንዘቡ በላይ ከማስተርሱ ከዶክትሬቱ ከፒኤችዲው በላይ የሚያስፈልገው ህይወት ነው። ምን ዋጋ አለው የሞተ ሰው ቢማር? ምንም ዋጋ የለውም። ስለዚህ ዋና የሚያስፈልገው የዘላለም ህይወት ነው። ሞት ማለት ከእግዚአብሔር መለየት መሆኑን አይተናል። በሁለተኛ ደረጃ ደግሞ የልብን ድንዳኔ ደግሞ ያሳያል። አይደለ? ኤፌሶን 4 እዚሁ ላይ ኤፌሶን 4 18 እናንብብ። እነርሱም ከልባቸው መደንደን የተነሳ ስለማያስተውሉ ልቦናቸው ጨልሟል፣ ከእግዚአብሔርም ህይወት ተለይተዋል። ስለዚህ የልብ ድንዳኔን ያሳያል። አያስተውሉም። ከዛ ደግሞ ልቦናቸው ጨልሟል፣ ታውረዋል፣ ማየት አይችሉም። ሁለተኛ ቆሮንቶስ 4:4 ላይ እንደዚህ ይላል፣ የዚህ ዓለም ገዢ የማያምኑትን ሰዎች ልቦና አሳውሯል ይላል። አንደኛ ቆሮንቶስ 2:14 ላይ ደግሞ መንፈሳዊ ነገርን መረዳት እንደማይችሉ ይነግረናል። መንፈሳዊ ነገርን አንደርስታንድ ለማድረግ ወይንም ደግሞ እንዲገባን ያስፈልጋል። ያለበለዚያ ሞኝነት ነው የሚመስለው። ምንም እነሱንም እኮ መውቀስ አንችልም። ለምንድን ነው ግን ወንጌል ያልገባቸው ማለት አንችልም። የዚህ ዓለም ገዢ ልባቸውን አሳውሮታል። ስለ ወንጌል ሲሰሙ ሞኝነት ነው የሚመስላቸው፣ ምክንያቱም መንፈሳዊ ነገርን የመረዳት አቅሙ የላቸውም። ይሄ እኮ የኛም ታሪክ ነበረ። በቃ ማየት አንችልም ነበረ። የእግዚአብሔር ጸጋ ባይረዳን ኖሮ በቃ ህይወትን ሰጠን። አሁን በዚህ ባየነው በቁጥር 13 በመናጠና ውስጥ ሁለት ነገሮችን እግዚአብሔር ሰጥቶናል። የመጀመሪያው ህይወት ነው። ሁለተኛው ደግሞ የኃጢአት ይቅርታን ነው። የኃጢአት ይቅርታን ተሰጥቶናል እና ይሄን ህያው ያደረገን እግዚአብሔር ኃጢአታችንን ይቅር ስላለልን ነው። ኃጢአታችንን ትቶልን ነው። ዮሐንስ 3 ምዕራፍ 3 ከቁጥር 3 እስከ 8 ያለውን ቲጂ አንብቢልን። ዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 11 ድረስ ኢየሱስም መልሶ እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ዳግመኛ እንዲወለድ ተመልሶ ወደ እናቱ ማህፀንስ ሊገባ ይችላልን? አለው። ኢየሱስም እንዲህ ሲል መለሰ፣ እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደም መንፈስ ነው። ዳግመኛ መወለድ አለባችሁ ስላልኩ አትገረም። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከየት እንደመጣ ወዴት እንደሚሄድም አታውቅም። ከመንፈስ የተወለደ ሁሉ እንደዚሁ ነው። እንግዲህ ኒቆዲሞስ ጌታ ኢየሱስን መጥቶ የጠየቀው ጥያቄ ነው እና ይሄ ሊያይ አይችልም ይላል እና ይሄ ትክክለኛ ቀጥተኛ ትርጉሙ አንደርስታንድ ሊያረግ አይችልም። ስለ እግዚአብሔር መንግስት አንደርስታንድ የማረግ አቅም የለውም ነው እያለው ያለው እና ይሄ በአይን ስለማየት ሳይሆን በመንፈስ መረዳትን ነው የሚያመለክተው እዚህ ጋር። ሊያይ አይችልም ሲል እንዲህ በአይኑ ያያል አይደለም። አሁን የሆነ ነገር እኔ አልታየኝም ስንል የሚመጣ ነገር ነው፣ በቃ አልመሰለኝም፣ አልገባኝም፣ አልተረዳሁትም እንደማለት ነው እና ይሄም እዚህ ጋር ሊያይ አይችልም ሲል ጌታ ኢየሱስ የተጠቀማት ቀጥተኛ ትርጉም አንደርስታንድ ሊያደርገው አይችልም፣ ሊገባው አይችልም ያለው እና ዳግም ልደትም እንደዛው ነው ይላል። ደግሞ ንፋስ ከወዴት እንደሚመጣ እንደማይታይ ሁሉ ንፋስ አሁን ከየት እንደሚመጣ አናቅም፣ ወዴት እንደሚሄድም አናቅም፣ ግን ሲመጣ የሚሰራቸው ስራዎች አሉት። ዳግም ልደትም እንደዛ ነው። የት ጋር እንደተለወጥን አናውቀውም፣ ግን ተለውጠናል። እንዴት ነው የምናውቀው? በፍሬው ነው የምናውቀው። ከዛ በኋላ ጴጥሮስ እንደዛ አላል፣ የመለኮታዊ ባህሪያት ተካፋዮች ነን አላደል። ያ ባህሪያቶች በእኛ ላይ ሲገለጥ ግን ዳግም ልደት ላይ ዳግም እንደተወለድን አይተን መናገር ወይም ማወቅ እንችላለን እንጂ መጀመሪያ ላይ አናውቅም። የት ጋር ምንም ፊዚካሊ የሚለወጥ ነገር የለም፣ እንዲሁ እንዳለን። ግን ለውጡ ከውስጥ ነው፣ ከውስጥ ወደ ውጭ የሚመጣ ለውጥ ነው እንጂ ፊዚካሊ ምንም ለውጥ የለም። ስለዚህ ንፋስም እንዳለው ጌታ ኢየሱስ ንፋስ ከዚህ ጋር የሚምጣ ከዚህ ጋር አናውቅም፣ ግን በውጤቱ እንደምናውቀው ዳግም ልደትም በውጤቱ ነው የምናውቀው እንጂ መጀመሪያ አይተን ልናውቀው እንደማንችል እዚህ ጋር በደንብ ያሳያል።
ያው ዳግም ልደት ስንል ዳግም የተባለበት ምክንያት በአካል የተወለድንበትን አንድ ብለን ስናስብ ይሄኛው ድጋሚ መወለድ ነው ብለን ነው እንደዛ ያለው እንጂ አዲስ ልደት የመንፈስ ልደትም ማለት እንችላለን። ስለዚህ ሙታን ነበርን አሁን ህይወት አለን። እውሮች ነበርን አሁን እናያለን። የነበረን የድንጋይ ልብ ነበረ እግዚአብሔር እንደቃሉ የስጋን ልብ ሰጥቶናል። የእግዚአብሔርን ነገር መረዳት የተሳነን ነበርን አሁን ግን የእግዚአብሔርን ነገር መረዳት እንችላለን። መታዘዝ አንፈልግም ነበረ አሁን ግን መታዘዝ ያስደስተናል። ለእግዚአብሔር በቃ ኃጢያትን ስናደርግ አትሊስት እንጸጸታለን። የሚጸጸት ማንነት አለን። ልክ ያልሆነ ነገር ስንሰራ ልክ እንዳልሆነ እንኳን እናውቃለን። ማንም ሰው በድካም ውስጥ ያልፋልና ግን ሲያልፍ ግን ኢንጆይ ያደረገው አያልፍም። ልክ እንዳልሆነ ያውቃል። ጥፋት እንደሆነ ያውቃልና ይሄንንም እግዚአብሔር ነው የሰጠን። የልብን ይሄ ድንጋይ የሆነው ልባችንን አውጥቶ የስጋ ልብ የሰጠን እግዚአብሔር ነው። ስለዚህ እነዚህ ነገሮች ደግሞ ይሄ የተሰጠንን ህይወት እንዴት አድርገን ጸንተው እንዲኖሩ ይሄ ህይወት ከኔ ጋር ጸንቶ እንዲኖር በመጀመሪያ ከክርስቶስ ጋር እስከ ፍጻሜው ድረስ መጽናት ያስፈልጋል። ስንድን ያዝነውን ጌታ እስከ መጨረሻው ድረስ መያዝ አለብን። በሁለተኛ ደረጃ ደግሞ መንፈስ ቅዱስ ላይ መደገፍ አለብን። ራሳችን ላይ አይደለም፣ ብቃታችን ላይ አይደለም፣ ሌሎች ላይ ነገር ሳይሆን መንፈስ ቅዱስ ላይ በመደገፍ ይሄ የተሰጠንን ህይወት የዘላለም ህይወት አጽንተን እስከ መጨረሻው መያዝ እንችላለን። በሶስተኛ ደግሞ ለአማኞች ከተሰጠው ጸጋ የተነሳ ይህ ህይወት ከኛ ጋር እንዲቀጥል ማድረግ እንችላለን። ቁጥር 14 ደግሞ እናያለን። ሲቃወመንና ሲጻረረን የነበረውን የዕዳ ጽፈታችንን ከነ ህግጋቱ በመደምሰስ በመስቀል ላይ ቸንክሮ ከመንገድ አስወገደው። ይህንን ነገር ለማጥናት ብዙ መጽሐፍቶችንም ሳነብ እቺ ቦታ የክርስትና ልብ ምትናት በቃ እንትኑ ሙሉ ሴናሪዮን በዚች ትንሽ ጥቅስ ውስጥ በደንብ አድርጎ ተካተተ ነው። ሲቃወመን የነበረው የዕዳ ጽፈታችን የሚለው የሙሴን ህግ ወይንም ደግሞ አሮጌውን ኪዳን እንደሆነ ይታወቃል። ስለዚህ አሮጌው ኪዳን የደህንነት ማዘጋጃ ነው እንጂ የደህንነት መንገድ አይደለም። አሁን ስራውን በቃ ጨርሷል። የዛን ጊዜ ኃጢአት እንዲገለጥ ኃጢአት እንዲታወቅ ህግ ነበረ። አሁን ላይ ግን ይሄ ህግ ስራውን ጨርሶ ምክንያቱም ጥላ ነው አይደለ? ኢየሱስ ክርስቶስ እስከሚመጣ ድረስ ነው። አሁን ክርስቶስ ኢየሱስ ስለመጣ ህግ ኖ ሞር ሊያጸድቀንም አይችልም ሊኮንነንም አይችልም። ስለዚህ ይሄ ህጉ የመጣው በዛን ጊዜም ኃጢያትን ለመግለጥ ስለሆነ ማለት ነው። ስለዚህ ሁሉም ሰው የእግዚአብሔር ባለ ዕዳ እንደነበረ ለማሳየት የተጻፈ ኃጢያትን ለመግለጥ የተጻፈ ነው። በዛ ህግ ምክንያት ሰዎችና እግዚአብሔር መካከል ያለው ልዩነት በጣም ሰፍቶ ነበር። ምክንያቱም የሚሰሩት ኃጢያት ሁሉ ሪከርድድ ነው፣ ሁሉ ነገር የተጻፈ ነበር። አሁን እኛም በክርስቶስ ኢየሱስ ከመሆናችን በፊት ዕዳ ነበረብን። በቃ የተጻፈ በእጅ የተጻፈ ሪተን የሆነ ለዛ እኛ መክፈል ነበረብን። ምክንያቱም ፍትህ መጓደል ስለሌለበት ማለት ነው። እኛ ግን መክፈል አንችልም ያንን። ይሄ አንድ የማርቲን ሉተር ንግግር ሰማሁኝ በህልሙ ነው እና ልክ ጌታን የተቀበለ ያገኘ ሰሞን ነው እና በህልሙ ሰይጣን አፒር ያደርጋል። ከዛ ሲመጣ በጣም ትልቅ መዝገብ ይዟል። ስሙ የተጻፈበትን መዝገብ ይዞ ነው የመጣው። ከዛ በኋላ በህልሙ ነው ይገልጣዋል ማለት ነው። በሰው ተመስሎ ነገር የመጣውና ይገልጣዋል። እዛ ላይ መዝገቡ ላይ እሱ ስም አለበት። ውስጥ ደግሞ እሱ በህይወት ዘመኑ በሙሉ የሰራቸው ኃጢያቶች ተጽፏልና ይሄ አንተ ነው ይለዋል በህልሙ። ከዛ አሁን ጠጋ ብዬ ሳየው በራሱ እጅ ጽሑፍ አድርጌያለሁ እንዲያርጌያለሁ ብሎ በራሱ እጅ ጽሑፍ የተጻፈ የኃጢያት ዝርዝር ነው። እና ልክ እንዲያድርግሃል እንዲማድርግሃል እውነት ነው ሲለኝ በጣም ዲፕረስ ዶንኩኝ ይላል። በጣም ዲፕረስ ዶንኩኝና ታዲያ እንዴት ነው መቀጠለው ብዬ ያሰብኩኝ ይላል። የሆነች እጅ መታ ዋይፕ አረገችው ያንን ሁሉ ይላልና የኛም እንደዛ ነው የሆነው። ኃጢያት ነበረብን፣ ሁሉ ነገር ሪከርድድ ነበረ። ግን መጥቶ ይሄንን የዕዳ ጽህፈት ደመሰሰው፣ በቃ ዋይፕ አረገው፣ ጠረገው፣ አጠፋው ነው።
እንዲያውም ይሄንን ሳጠና በዛን ዘመን በሮማውያን ዘመን የነበረው የጽህፈት ስልጣኔ ሁለት አይነት ነበር። የመጀመሪያው ይሄ ፓፒረስ ምንለው ማለት ነው። ፓፒረስ ምንለው እዛ ላይ ይጻፋል። ሁለተኛ ደግሞ ቬላም የሚባላል በቆዳ ይሰራና እዛ ላይ በቀለም ይጻፋል። ቀለሙ ይሄ አሲዲክ ነገር ስላልሆነ ፔኔትሬት አድርጎ ወደ ውስጥ አይገባም። ስለዚህ ጥርግ ስታረጉ ዋይፕ ሲደረግ ሙልጭ ብሎ ነው የሚወጣው። ከዛ ለሌላ ይጣቀሙታል። አሁን ዋይት ቦርድ ላይ እንደምንጽፈው ማለት ነው። ተጽፎበት ነበረ ግን ሲጠረግ ከዚህ በፊት የተጻፈበት እስከማይመስል ድረስ ነው። እነሱ ኢዝሊ አንደርስታንድ ያደርጉታል። አሁን ደመሰሰው ሲል ደመሰሰው አጠፋው ተጽፎበት እንደማያቅ ኃጢአት ሰርተን እንደማናቅ ነው። እንደዛ ጥርግ አድርጎ ኃጢአታችንን ያውቅ ያሱ የጠረገው ያስወገደው አው እንደዛ ነው ያደረገው። እንደዛ ነው ይሄም አሁን ደመሰሰው ሲል የዛን ጊዜ ሲጻፍ ከላይ ከላይ ቁጭ ቁጭ የምትል ነበር። እሱ ጥርግ ሲያረጉት በደንብ ነበር የሚጠረገውና እንደዛ ነው የኛም ይሆነልን። አዚፍ ከዚህ በፊት ኃጢአትን ሰርተን እንደማናቅ ነገር ንጹህ ያደረገን። መዝሙር 103 ኃጢአታችንን ምስራቅ ከምዕራብ እንደሚርቅ እንዲሁ አርቆታል። የለም በቃ አንገናኝም። የበፊት ያለፍንበት ህይወት በፊት ጌታን ከማወቃችን በፊት የነበረው ነገር አሁን ላይ ላለው ማንነታችን ምንድነው ተወካይ ወይ መሆን አይችልም። በቃ ያለፈ ነገር ነው ያ። አሁን ሁሉ አዲስ ሆኗል። አዚፍ ኃጢአትን ሰርቶ እንደማያውቅ ሰው እንደ አዲስ እንደ ተወለደ ሰው ነው። በክርስቶስ የመስቀል ሥራ ኃጢአታችን እንደዚህ ነው ተወገደልን። እንዴት ነው ይሄ ኃጢአት ሲቃወመንና ሲጻረረን የነበረው የዳ ጽፈት እንዴት ነው የተደመሰሰው የሚለውን ነገር ደግሞ ስናይ በመስቀል ላይ ነው። በመስቀል ላይ ነው። እኛ አይደለም የተሰቀልነው። በእኛ ግን ምትክ ሆኖ ኃጢአታችንን ይዞ የተሰቀለው ኢየሱስ ነው። በዛን ዘመን በነበረው የሮማውያን ሥርዓት አንድ ሰው ወንጀል ሰርቶ ሲሰቀል የተሰቀለበት መስቀል ላይ ዝርዝር ይጻፋል። ሰርቆ ነው፣ ገሎ ነው፣ አጭበርብሮ ነው ምናምን ብሎ ከላይ ይጻፋል። ተሰቅሏል። ሰው ሲያልፍ በምንድን ነው የተሰቀለው ብሎ ቀና ብሎ አይቶ አንብቦ ይሄዳል። አሁን ክርስቶስ በመስቀል ላይ ሲሰቀል አንዲት ኃጢአት ስላላገኙበት የናዝሬቱ ኢየሱስ የይሁዳ ንጉሥ ብለው ነው የጻፉት እዛ ጋር። ምክንያቱም ምንም የተገኘበት ኃጢአት ስለሌለ እሱ ላይ ኃጢአት አልተገኘም። ግን የእኛን ኃጢአት ግን ይዞ በመስቀል ላይ ተቸንክሮ የሞተው ግን ስለኛ ኃጢአት ነው። አንዳች ኃጢአት የለበትም እሱ። ስለ እኔ ኃጢአት፣ ስለ እናንተ፣ ስለ ሁላችን፣ ስለ ዓለም ሁሉ ኃጢአት ነው ጌታ ኢየሱስ የተሰቀለው። ስለዚህ የዕዳ ጽፈታችን በመስቀል ላይ ነው የተቸነከረው ለአንዴና ለመጨረሻ ጊዜ። ኢሳይያስ 53 እናነባለን ከአራት እስከ ስድስት። ኤርሚያ አንብቢልን ከደረሽ 53 ከአራት እስከ ስድስት። በእርግጥ እርሱ ደዌያችንን ወሰደ ሕመማችንንም ተሸከመ። እኛ ግን በእግዚአብሔር እንደተመታ እንደተቀሰፈ እንደተሰቃየም ቆጠርነው። ነገር ግን እርሱ ስለመተላለፋችን ተወጋ ስለበደላችንም ደቀቀ። በእርሱ ላይ የወደቀው ቅጣት ለኛ ሰላም አመጣልን፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ እያንዳንዳችንም በየመንገዳችን ነጎድን፣ እግዚአብሔርም የሁላችንን በደል በእርሱ ላይ ጫነው። የእኛን በደል ህመም ስለኛ ነው እንጂ ስለሱ አይደለም የተሰቀለው። የእኛን ኃጢአት ለማስወገድ ነው። መጽሐፍ ቅዱስ ላይ ዘዳግም 24:16 ላይ እግዚአብሔር አንድን ህግ ሰጥቷቸው ነበረ። አንድ ሰው ስለ ራሱ ኃጢአት እንጂ ስለ ሌላ ሰው ኃጢአት ቅጣትን እንዳይቀበል። አባት ቢያጠፋ ልጅ ቅጣቱን መቀበል አይችልም፣ ወይም ልጅ ቢያጠፋ የልጅን ቅጣት አባት መቀበል አይችልም። ይሄ አሁንም በእኛም ዘመን አይሰራም አይደል? አንድ ሰው ላጠፋው ጥፋት ራሱ ነው ተጠያቂ የሚሆነው። ታዲያ እግዚአብሔር እንዴት ፈቀደ? ለምን ፈቀደ ብለን ስናስብ ሰው አንድ ሰው አንድ አባት ወይንም በአባት እንውሰደውና አንድ አባት የልጁን ቅጣት የሚወስድበት ሞቲቭ እና እግዚአብሔር የእኛን ኢየሱስ ክርስቶስ የእኛን ኃጢአት በእኛ ኃጢአት ተወክሎ ቅጣታችንን ሲወስድ ያለው ሞቲቭ አንድ አይነት አይደለም።
አሁን ለምሳሌ አንድ አባት የሆነ ልጅ ወንጀል ሰራና ሞት ተፈረደበት እንበል። አባት የልጁን ቅጣት ወስዶ ልጁ ነፃ እንዲሆንና አባትየው ቅጣቱን እንዲወስድ ቢፈልግ ለልጁ አዝኖለት ነው እንጂ ሪሊ ፍትህ ስለሚያስፈልግ አይደለም። የልቡ ሞቲቭ አባትየው ሞ የልቡ ሞቲቭ በቃ ልጄ ምናልባት ልጁ 25 ወይ አባትየው 60 ከሆነ እኔ ብዙ ኖር ያለው ልጄ ኖር ሊል ይሆናል። ለልጁ አዝኖ ነው እንጂ ለፍትህ ግድ ብሎት አይደለም። ጌታ ኢየሱስ ግን እንደዛ አይደለም። በመጀመሪያም እግዚአብሔር አብ ነው የወደደን። የድነት እቅድ ፕላነሩ እቅዱ የአብ ነው። ዮሐንስ 3:16 ላይ እግዚአብሔር ዓለምን ሁሉ ወደደ ይላል። በቃ ዓለምን ሁሉ እግዚአብሔር ወደደ፣ በልጁ ላይ ፈረደበትኛ እኛን አዳነን። ፍትሃዊ የሆነ ይሄ በቃ እግዚአብሔር አብ ፍቅሩን ያሳየበት አንዱ መንገድ ነው። ምክንያቱም የሱ ፍቅር ከቅድስናው ጋር አይቀላቀልም ወይም አይጋጭም። እግዚአብሔር ፍቅር ነው፣ አዎ ፍቅር ነው። ግን ደግሞ እግዚአብሔር ፍትሃዊ አምላክም ነው። ኃጢአት መቀጣት አለበት። የሰው ልጅ እግዚአብሔር ይወዳል፣ ግን ኃጢአትን ይጣላል። የሰው ልጅ ኃጢአተኛ ከሆነ የሰው ልጅና ኃጢአት ለአንዴና ለመጨረሻ ጊዜ መለያየት አለባቸው። ስለዚህ በክርስቶስ ኢየሱስ የመስቀል ሞት በኩል የሰው ልጅና እግዚአብሔር ታረቁ ማለት ነው። ኃጢአት ተቀጣ፣ ኃጢአት ተገደለ በመስቀል። አሁን የሰው ልጆችና እግዚአብሔር በነፃነት አባ ብለን እንድንመጣ ያደረገን የክርስቶስ ኢየሱስ የመስቀል ስራ ነው። ስለዚህ ይሄንን ህይወት የሰጠን የዘላለምን ህይወት የሰጠን እሱ ነው። በደላችንን የደመሰሰው እርሱ ነው። ከዚህ በፊት ብዙ እርሱ የሚሉ ነገሮችን አይተናል። ስለዚህ እርሱ ህይወታችን ነው ማለት ነው። እርሱ ህይወታችን ነው። በቃ አሁን የምንኖረው ህይወት የእርሱ ነው። እኔ ሞቻለሁ አላደል ሐዋርያው ጳውሎስ? በቃ እኔ ሞቻለሁ። አሁን በእኔ የሚኖረው ኢየሱስ ክርስቶስ ነው፣ በእያንዳንዳችን ውስጥ የሚኖረው። ምክንያቱም ህይወቱ የእሱ ስለሆነ ማለት ነው። ሞታችንን ወስዶ ህይወቱን የሰጠን እሱ ስለሆነ የምንኖረው። በቃ ኢየሱስ ህይወታችን ነው ስንል ህይወቱን ስለወሰድኩኝ ነው። የኔ ማንነት የነበረውን ኃጢአትን ወስዶ የሱን ህይወት ስለሰጠኝ ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 እናነባለን። ብዙ ስለሆነ ሄርሚ ደግሞ ሮሜ 3 ቁጥር 24 እና 26ን ታውጪልኛለሽ? ሮሜ ምዕራፍ 3 ቲጂ አንደኛ ጴጥሮስ 2 24 አንደኛ ጴጥሮስ 2 24 ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት መስቀል ላይ ተሸከመ፣ በእርሱ ቁስል እናንተ ተፈውሳችኋል። በእርሱ ቁስል እኛ ተፈውሰናል። ከዚህ በፊት ግን የተደረገ የተከናወነ ክንውን አለ አይደለ? በቃ እርሱ በስጋ በመስቀል ላይ ቸንክሮ ኃጢአትን ከኛ ላይ አስወግዷል። አዲስ ህይወትን ሰጥቶናል። ለውጦ ምንድነው አስመልጦናል ብቻ ሳይሆን ለውጦናል፣ አዲስን ህይወት ሰጥቶናል። ማለት አሁን ቀደም ያነሳነውን ምሳሌ ብናየው ያ አባት ቢያስመልጠው ልጁን በቃ አመጸኛ ልጅን ያመለጠው ያልተለወጠ ልጅ። ጌታ ኢየሱስ ግን በጌታ ኢየሱስ ክርስቶስ የምትክ ስራ ግን አስመለጠን፣ ከዛ ደግሞ ለወጠን፣ ቀየረን። በቃ በፊት የነበርነው ሰዎች አይደለንም አሁን ያለነው። እኔ ፐርሰናሊ ብትጠይቁኝ አሁን ይሄ መጽሐፍ ቅዱስ እኔ ያደኩበት ቤት ውስጥ ነበረ። አንድም ቀን ግን ለማንበብ ፍላጎት ኖሮኝ አያውቅም፣ ዲዛየር ኖሮኝ አያውቅም። ልክ ይሄ ብርሃን ግን ወደ ልቤ ሲበራ የማንበብን ፍላጎት በእኔ ውስጥ ጨመረው፣ የአፒታይት ለውጥን አደረገ ማለት ነው። ስለዚህ ማስመለጥ ብቻ ሳይሆን መለወጥም አለበት ማለት ነው። ሄርሚ የሮሜን አንብቢልኝ። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ጸድቀዋል። በደሙም በሆነው እምነት እግዚአብሔር የማስተሰሪያ መስዋዕት አድርጎ አቅርቦታል። ይህንም ያደረገው ቀድሞ የተፈጸመውን ኃጢአት ሳይቀጣ በትዕግስት በማለፍ ጽድቁን ለማሳየት ነው። በአሁኑ ዘመን ይህን ያደረገው ጽድቁን ይኸውም እርሱ ራሱ ጻድቅ ሆኖ በኢየሱስ የሚያምነውን የሚያጸድቅ መሆኑን ለማሳየት ነው።
እንግዲህ ይክፈል ምናግራን ከዚህ በፊትም አንስተናል በሌላኛው ጥናታችንና የበብሉ ኪዳን የነበሩት ቅዱሳን ኃጢአታቸው ይሸፈን ነበር እንጂ ለአንዴና ለመጨረሻ ጊዜ አልተቀጣም ነበር። እግዚአብሔር በይደር ያቆየው በክርስቶስ አሁን ክርስቶስ የዓለም ሁሉ ኃጢአት በሱ ላይ አለ ስንል ያለፈውን ነው የነበረውን ነው የሚመጣውንም ነው ማለት። ይሄንን ማን ሊያደርግ ይችላል? ኢየሱስ ካልሆነ በብሉ ኪዳን የነበሩትን ሰዎች በዛን ዘመን በነበሩ ሰዎች ደግሞ አሁን የኛን ኃጢአት ተሸክሞ ማን ነፃ ሊያወጣን ይችላል ነበር? እግዚአብሔር ፍትሃዊነቱን በጣም የሚያሳይ ክፍል ነው ይሄ። ከቁጥር 13 እና 14 እነዚህ ነው ያገኘሁት። እግዚአብሔር ይባርክሽ ረቁ። በእውነት በጣም የሚገርምና ልብን የሚያቀልጥ ነገር ነው። እግዚአብሔር በክርስቶስ ኢየሱስ ያደረገልን ነገር የነገርሽን ነገር በተለይ የዛ አባት ምሳሌ በጣም በእውነት የሚገርም ነው። እንዳልሽው ፍትህ ግድ ብሎት አይደለም ያ አባት። ለምሳሌ አንድ ሰው አንዲትን ሴት አስገድዶ ደፍሮ ወይንም አንድን ሰው ህይወት አጥፍቶ ወደ እስር ቤት ቢገባ አባቱ በሱ ምትክ ልቀጣለት ብሎ ሲሄድ ይዛች የተደፈረች ሴት ቁስል አሞት ወይንም የዛ የሞተ ሰው ጉዳይ ግድ ብሎት ይሄ ነገርማ ያለ ቅጣት መተው የለበትም ፍትህ መጓደል የለበትም ብሎ አይደለም። እንደውም ከተቻለ የሆነ መንገድ ፈልጎ ልጁን ቢያስመልጥሉ ደስ ይለዋል። ታሳዝነዋለች እኮ የተደፈረችው ሴት። ግን ለልጁ ያለው ፍቅር ይመዝንበትና ፍትህን ያጓደላል። ምናልባት ፖሊሶች ሊይዙት ሲመጡ ልጁ ቤት ውስጥ ካለ መደበቅ ከቻለ ይደብቀዋል። ያውቃል እኮ ፍትህ እንደተጓደለ። ግን ያው ለልጁ ያደላና ይደብቀዋል። እግዚአብሔር ግን እንደዚህ የሚያደላ አይደለም። በእውነት ክብር ለስሙ ይሁን። አብርሃም እንደዚህ አለው እግዚአብሔርን፣ የምድር ሁሉ ዳኛ አንተ አይደለህምን አለው። በሰዶምና በገሞራ ሊፈርድ እግዚአብሔር ሲሄድ እንደምናስታውሰው አብርሃም ቤት ገብቶ አብርሃምን ነገረው፣ ሰዶምና ገሞራ ኃጢአታቸው ወደ እኔ ዘንድ ደርሷል፣ በጣም ጸዋቸው ሞልቷልና እነሱን ላይ እየሄድኩኝ ነው ላጠፋቸው ነው ሲለው ጻድቁን ከኃጢአተኛው ጋር ታጠፋ ዘንድ ይህ ካንተ ዘንድ ይወሰድ፣ ይህ አይሁን ባንተ አለው። ለምን አንተ የምድር ሁሉ ዳኛ አይደለህምን ይለዋል። የምድር ሁሉ ዳኛ ነው እግዚአብሔር። ፍርድ ፍትህ ከሱ ነው የሚቀዳው እና ፍትህን የሚያስከብር እሱ ነው። ስለዚህ አብርሃም ጠየቀው 50 ጻድቅ ቢኖር ታጠፋታለህ ከተማዋን ሲለው አላጠፋትም፣ 50 ካሉስ እተዋታለሁ አለ። እኔ ደግሞ አንድ ጊዜ ከጌታ ጋር ልናገር ጀምር ያለውና አፈር ስሆን አንዴ ደግሞ እንድጠይቅ ፍቀድልኝ አለው። 10 ቢኖርስ ታጠፋቸዋለን? አይ 10ም ካሉ አላጠፋቸውም አለው እግዚአብሔር። ምክንያቱም እግዚአብሔር የፍትህ አምላክ ነው። ጻድቁን ከኃጢአተኛው ጋር አያጠፋም በጭራሽ። ሲሄድ ወደ ሰዶም እና ገሞራ አንፎርቹኔትሊ 10 ጻድቃን አልነበሩም። ሎጥ ብቻ ነው የተገኘው። ሎጥና ሚስቱ ናቸው የተገኙት። ስለዚህ ሄደና ሎጥን አስመለጠው ማለት ነው። እግዚአብሔር አምላካችን የፍትህ አምላክ ነው። ልጁ ላይ እንኳን እስኪፈርድ ድረስ የፍትህ አምላክ ነው። ፍትህን ማስከበር፣ በጽድቅ መፍረድ፣ ልጁን ቢጠይቀው ራሱ ልጁን ከፍሎ በፍትህ ይፈርዳል፣ በጽድቅ ይፈርዳል። እና በጣም ትልቅ ነገር ነው የነገርሽን ምሳሌ እኔ ውስጤ ያስቀረው። እግዚአብሔር ይመስገን። ከኔ ጋር ደግሞ ከቁጥር 15 እስከ 17 ድረስ ያለውን ነው የምናየው። ላንብበውና እንጀምራለን። የአለቆችና የባለስልጣናትን ማዕረግ በመግፈፍ በመስቀሉ ድል ነስቶ በአደባባይ እያዞራቸው እንዲታዩ አደረገ። እንግዲህ በምትበሉትም ሆነ በምትጠጡት ወይም በዓልን ወር መባቻንና ሰንበትን በማክበር ነገር ማንም አይፍረድባችሁ። እነዚህ ሊመጡ ላሉ ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው ይላል። መጀመሪያ ቁጥር 15ን እንየው። የአለቆችንና የባለስልጣናትን ማዕረግ በመግፈፍ በመስቀሉ ድል ነስቶ በአደባባይ እያዞራቸው እንዲታዩ አደረገ ይላል ቁጥር 15። እነዚህ አለቆችና ባለስልጣናት እንግዲህ አንድ ነገር ያመለክተናል፣ አጋንንት የስልጣን ተዋረድ እንዳላቸው። በስልጣን ተዋረዳቸው ለሚያስፈልገው ሚሽን የራሳቸውን ተዋጊዎች ይልካሉ ማለት ነው። ለሁሉም አንድ አይነት ውጊያ አይደለም፣ ለሁሉም አንድ አይነት ሰልፍ አይደለም
የሚፈጥሩት የሚልኩት ለእያንዳንዳችን እንደ አቅማችን እንደ ፍላጎታችን እንዳለንበት የሐላፊነት ደረጃ እንደ አገልግሎት ሌቭላችን የሚላኩ ክፉ መናፍስቶች አሉ። የስልጣንና የማዕረግ ተዋረድ እንዳላቸው ነው የሚያሳየን ይሄ ክፍል ማለት ነው። አንድ ሰው ምን አለ? Every level has its own devil አለ። እያንዳንዱ ደረጃ እያንዳንዱ ሌቭል ከፍ ባለም ቁጥር የራሱ በዛው ደረጃ የተመደበለት ሰይጣን አለው፣ በዛው ደረጃ የተመደቡለት አጋንንቶች አሉት ይባላል። ስለዚህ የስልጣን ተዋረድ እንዳላቸው ያሳየናል ማለት ነው ይሄ። ይሄንን ሐሳብ የሚያጠነክርልን ኤፌሶን ምዕራፍ 6 ቁጥር 12 ነው። ኤፌሶን ምዕራፍ 6 ቁጥር 12 እንደዚህ ይላል፣ ምክንያቱም ይላል ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዢዎች ከስልጣናትና ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከርኩሳን መናፍስት ሰራዊት ጋር ነው ይላል። ምን ምን አለ አሁን እዚህ ጋር? ገዢዎች አሉ፣ ስልጣናት አሉ፣ ኃይላት አሉ፣ ሰራዊት አሉ። አሁን የስልጣን ተዋረዳቸው ነው ከላይ ወደታች እየዘረዘረልን የመጣው ማለት ነው። የራሳቸው ተዋረድ አላቸው። ምክንያቱ ደግሞ ምንድን ነው ሲባል ይሄንን ያደረገበት እነዚህን አለቆችና ባለስልጣናት የገፈፈበት ምክንያቱ ምንድን ነው ሲባል ደግሞ እዚሁ ኤፌሶን ምዕራፍ 3 ቁጥር 10 ላይ የምናገኘው ሐሳብ አለ። ምዕራፍ 3 ቁጥር 10 እንደዚህ ይላል፣ ሐሳቡ በአሁኑ ዘመን በቤተ ክርስቲያን አማካኝነት ብዙ ገጽታ ያለው የእግዚአብሔር ጥበብ በሰማያዊ ስፍራ ላሉት አለቆችና ባለስልጣናት ይታወቅ ዘንድ ነው። እነሱን የገፈፋቸው እነሱን ለመግፈፍ ያህል ብቻ አይደለም፣ ከነሱ የገፈፈውን ስልጣን አምጥቶ ለኛ ሰጥቶን እኛ በሰማያዊ ስፍራ ላሉ ለነዚህ ባለስልጣናት ለነዚህ ገዢዎች በብዙ አይነት መልኩ እንድንታይ ይፈልጋል። ቤተ ክርስቲያን እንድትታይለት ይፈልጋል ማለት ነው። እግዚአብሔር ለመግፈፍ ያህል ብቻ ሳይሆን የገፈፋቸው ለኛ ስልጣኑ ሰጥቶን እኛ እንድንታይለት ስለሚፈልግ ነው። ጌታ ኢየሱስ ክርስቶስ ወደ ሰማይ ከማረጉ በፊት ደቀ መዛሙርቱን እንደዚህ አላቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ አላቸው። ምን ማለት ነው? እሱ ቀድሞውንስ ስልጣን ነበረው አይደል እንዴ? የምን ስልጣን ነው ተሰጠኝ የሚለው? ያ ተሰጠኝ ያለው ስልጣን እኮ ዘፍጥረት ምዕራፍ 3 ላይ ያቺን ፍሬ ወስደው ሲበሉ ሰይጣን አታሏቸው ከሰው ልጆች እጅ ቀምቶ የወሰደው ስልጣን ነው። የአምላክን ስልጣንማ መውሰድ አይችልም፣ መንካት አይችልም። የሰውን ስልጣን ግን አታሎ ያቺን ፍሬ እንዲበሉ አድርጎ ወስዶባቸው ነበረ። ሰው እኮ ሲፈጠር ከሰማይ በታች ባለው ነገር ላይ ሁሉ ገዢ እንዲሆን ተደርጎ ነው የተፈጠረው። አሁን ግን እየተገዛልን ነው እንዴ ከሰማይ በታች ያለው ነገር ሁሉ? አይደለም። ለምን? ሰይጣን አታሎ ስልጣናቸውን ወስዶት ስለነበረ። ነገር ግን ጌታ ኢየሱስ ክርስቶስ የመጣው የራሱን ክብር ለመመለስ የራሱን ስልጣን ለመመለስ ሳይሆን የሰው ልጆችን ክብር ለመመለስ የሰው ልጆችን ስልጣን የተቀሙትን የተገፈፉትን ስልጣን እኛ ለእኛ በተፈጠረች ምድር ላይ እንደ መጻተኛ እንደ ጥገኛ ሆነን እየኖርን የጨለማው ዓለም ገዢ የሆነው ሉሲፈር ግን በዚች ምድር ላይ እንደ ገዢ ሆኖ እንደሚኖር ዮሐንስም በአንደኛ ዮሐንስ ምዕራፍ 5 ቁጥር 19 ላይ ነግሮናል አይደለ? እኛ ከእግዚአብሔር እንደሆንን ዓለምም ሁሉ በክፉ እንደተያዘ ይህንን እናውቃለን። ዓለምን ሲስተሙን ሁሉ ይዞ እያስተዳደረ ያለ አለ። ነገር ግን በመጀመሪያ እንደዚህ አልነበረም፣ እሱ እንዲያስተዳድረው አልነበረም። ግዟት አስተዳድሯትም ተብሎ የተሰጠ ለእኛ ነበረ። ስለዚህ ጌታ ኢየሱስ ክርስቶስ አለቆችና ባለስልጣናትን በመስቀል ላይ ገፈፋቸውና የገፈፋቸው ከኛ የወሰዱትን ስልጣን ነው። ያንን ተሰጠኝ ካለ በኋላ ምን አለ? ምን አለ ደግሞ ለደቀ መዛሙርቱ? ስልጣንን ሰጠኋችሁ አላቸው ደግሞ። ምክንያቱም ለእሱ አይደለማ፣ የእሱማ የሚነካ አይደለም። የእኛን ነው ተወስዶ የነበረው፣ የእኛ ነው የገፈፋቸው የተቀበላቸው፣ ማርኮ ያስመለሰው የእኛን ክብር የእኛን ስልጣን ነው። ከዛ ደግሞ መልሶ ይዞት ሳይሆን የሄደው ለእኛ ሰጥቶን የሄደው ምንን እንድናደርግበት? እንድንታይለት ይፈልጋል። በዚህ ክብር በዚህ ስልጣን እንድንታይና እንድንገለጥ ይፈልጋል። የእሱ ሰራዊት ሆነን የእሱ ወታደሮች ሆነን የእሱ ልጆች ሆነን እንድንታይ ለፍጥረት ሁሉ እንድንገለጥ በሰማይ ስፍራ ላሉ ለክፉ መናፍስቶች እንድንታይለት ይፈልጋል። እግዚአብሔር በነገራችን ላይ ሰልፍ ማያቅ ትውልድ የለውም። ሰልፍ የማያቅ ትውልድ እንድትሆኑ አልፈልግም ይላቸዋል የእስራኤል ልጆችን። ምን አላቸው? አንድ ጊዜ ከእስራኤል ሲያወጣቸው እነ ኢያሱን ሁሉንም ቦታ አላስለቀቅኩላችሁም አላቸው። ከዛ ሁለት ምክንያት ይነግራቸዋል። አንደኛው ምክንያት እናንተ ገና ሳትበዙ ሁሉንም ቦታ ባስለቀቅ አውሬ ይበዛበታል፣ ሰዎች ጥለውት ከሄዱ ቦታው በአውሬዎች ይከበባል፣ በአውሬዎች ይሞላል። አንደኛው ምክንያት እሱ ነው አላቸው። ሁለተኛው ምክንያት ደግሞ ሰልፍ የማያቅ ትውልድ እንዲነሳ ስለማልፈልግ ነው አለ።
የሚቀጥለው ትውልድ እግዚአብሔር አምላኩን ታምኖ የሚዋጋ የሚሰለፍ የሚወርስ የሚያስጠል እንዲሆን እፈልጋለሁኝ አለ። አያችሁ እንድንታይ ይፈልጋል። የምንዋጋ የምንማርክ የምናስጠል እንድንሆን ይፈልጋል እንጂ ሰልፍ የማናውቅ ሰነፎች እንድንሆን ልፍስፍሶች እንድንሆን አይፈልግም። ስልጣኑ ተገፏል። በእኛ ላይ ስልጣን የለውም። ስልጣንን ሰጥቶናል። በዚህ ስልጣን ደግሞ እንድንገለጥለትና እንድንታይለት እግዚአብሔር ይፈልጋል። እነዚህ አለቆችና ባለስልጣናት የተባሉት እንግዲህ የሚጠቀሙት በመድር ላይ ያሉ ሰዎችን ነው። እነሱ በሰማይ ስፍራ ያሉ መንፈሳውያን ሰራዊቶች፣ አለቆች፣ ስልጣናት፣ ገዢዎች ናቸው። የሚጠቀሙት ግን በመድር ላይ ያሉ ሰዎችን ነው። መግፈፍና ትጥቅ ማስፈታት የሚለውን አዲስ ሐሳብ አይደለም መቼም አይደለ። ቆላሲያስ ምዕራፍ 1 ስናጠና ቁጥር 13 ላይ እርሱ ከጨለማው አገዛዝ ታደገን ይላል። እኛን ታደገን፣ እኛን ወሰደን። ምርኮ ሆነን በጠላት ወረዳ ውስጥ እንኖር ነበር። ጠላት ማርኮ ወስዶን እየጨቆነን እየገዛን በሱ ክልል ውስጥ ያኖረን ነበር። ከዚህ ከጨለማው ስልጣን ታደገን። ስልጣናችንን ብቻ ሳይሆን እኛን ራሳችንን ከጨለማው ስልጣን ታደገን፣ ወደሚወደው ልጁ መንግስትም አሻገረን ይላል። ማቴዎስ ምዕራፍ 12 ቁጥር 29 ላይ ደግሞ ጌታ የተናገረው አንድ ምሳሌ አለ። ካስታውሳችሁ ኃይለኛውን ሳያስሩ ወደ ኃይለኛው ቤት ገብቶ መበዝበዝ አይቻልም። መጀመሪያ ኃይለኛውን ማሰር ያስፈልጋል። ከዛ በኋላ ምርኮን መበዝበዝ ይቻላል ብሎ ተናገረ። አያችሁ፣ የተለቀቀ ነው የተፈታ ነው ጠላታችን ኃይለኛ ስላልሆነ አይደለም። አንዳንድ ጊዜ ስለ ጠላታችን ያለን አመለካከት በሁለቱም ጽንፍ ሲረግጥ ጉዳት ያስከትልብናል። በጣምም ጠላታችንን ማናናቅ ትክክል አይደለም። እግዚአብሔር ከየት እንዳወጣን አስበንም ለማመስገን እኮ ጠላት ምንም እንዳልሆነ ማሰብ ትክክለኛ አመለካከት አይደለም። በጣምም አግንኖ ማየትም ትክክል አይደለም። ኃይለኛ ነው ጌታ ነው ያለው። ኃይለኛውን ሳያስሩ ብሏል። ኃይለኛ የተባለው እዛ ጋር ሰይጣን ነው። አጋንንትን በምን ስም ታወጣለህ ሲሉት ነው እንደዛ ያላቸው። ኃይለኛውን አስሬ ነው እያወጣውኝ ያለሁት አላቸው። በአጋንንት ስም ታወጣለህ ሲሉት አይደለም፣ ኃይለኛ ነው እሱ፣ ግን እኔ አስሬው ነው የማወጣው። ለምን? ከሱ የሚበልጥ ኃይለኛ ኢየሱስ ክርስቶስ የሚባል ጌታ ስላለን። እሱ ኃይለኛ ስላልሆነ ሳይሆን ጌታ ከሱ በላይ ኃይለኛ ስለሆነ እሱን አስሮት ምርኮ የነበርነውን እኛን አስፈትቶናል፣ አስለቅቆናል ማለት ነው። ክብር ለኢየሱስ ይሁንለት። ይሄ ድል ትርጉሙ ለእኛ ምንድን ነው የሚለውን ነገር ትንሽ ነገሮች ማየት ፈልጋለሁ። የመጀመሪያው ነገር ይሄ ድል ስልጣናቸው ተገፏል ብለናል። በዚህ ድል ምርኮ ተበዝብዟል ብለናል። በዚህ ድል በሕይወታችን አምጥተን ስንተረጉመው ደግሞ ከዚህ በኋላስ የሚለውን ነገር ስናይ ስፍራን አሳጥቷቸዋል። ስፍራን አሳጥቷቸዋል። ራእይ ምዕራፍ 12 ቁጥር 10 ላይ ታስታውስታላችሁ አይደለ? የወንድሞች ከሳሽ ተጥሏል ይልና በሰማይም ከዚህ በኋላ ስፍራ አልተገኘለትም ይላል። አያችሁ፣ ስፍራ ነበረው እዛ ኮርት ሩም ውስጥ በእግዚአብሔር ዙፋን ፊት፣ እዛ በፍርድ አደባባይ ዶሴ ይዞ ይቀርብ ነበረ። ያልተዘጋ መዝገብ ነበረ የኛ ያልተፈረደ። እኔ ኃጢአት አድርጌ ተፈርዶብኛል። የሰው ልጆች ግን ኃጢአት አድርገው አልተፈረደባቸውም። ፍርድ ተጓድሏል። አንተ ፍትሐዊ አምላክ አይደለህም እያለ እግዚአብሔርን የሚከስበት መዝገብ ነበረው ማለት ነው። ይከሰንና ያስጨንቀን የነበረ የዕዳ ጽሕፈት፣ የዕዳውን ጽሕፈት ይዞ የሚገባ ደግሞ ከሳሽ ነበረ። ወደዛ አደባባይ እየገባ ወደዛ ኮርትሩም እየገባ ዕዳ አለ፣ ያልተፈረደ ነገር። ጻድቅ ፈራጅ አይደለም እግዚአብሔር። ያልተፈረደ ነገር፣ ፍትህ ተጓድሏል ይል ነበረ። ጌታ ኢየሱስ ክርስቶስ ግን ይከሰንና ያስጨንቀን የነበረውን የዕዳ ጽሕፈት በመስቀል ላይ ጠርቆ ከመንገድ ላይ ሲያስወግደው አሁን ይዞ የሚገባው መዝገብ ስለሌለው ስፍራ የለው፣ ስፍራ አሳጣቸው። በሰማይም ከዚህ በኋላ የወንድሞች ከሳሽ ስፍራ አልተገኘለትም የተባለው ለዛ ነው። ሮሜ ምዕራፍ 8 ከቁጥር 33 ጀምሮ እናስታውሰዋለን አይደለ? እግዚአብሔር ያጸደቃቸውን ማን ይኮንናቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? ከዚህ በኋላ ቅዱሳኑን መኮንን የሚችል ማን ነው? ለምን ከተባለ እዳቸው ተሸፍኖ ሳይሆን፣ እዳቸው በቃ እንቶ ተብሎ ሳይሆን፣ እዳቸው በትክክለኛው መንገድ የሚያስከፍለው ዋጋ ተከፍሎ ተወራርዶ ስለሆነ ነፃ የወጡት። ከዚህ በኋላ የሚኮንናቸው ማን ነው? ክሳቸው በመስቀሉ ላይ ስለተቀጣ አሁን ክሳቸው ተሰሚነት የለውም፣ አልቋል። መዝገቡ ወደ መዝገብ ቤት ተልኳል የሚል ሐሳብ ነው የሚያሳየን። ሁለተኛ የሞትን ፍርሃት አስወገደልን። ደግሞ የሞትን ፍርሃት ዕብራውያን ምዕራፍ 2 ቁጥር 14 እስከ 15 እንደዛ አይደለም የሚለው? ዘመናቸውን ሁሉ በሞት ፍርሃት ይታሰሩ የነበሩትን ከሞት ፍርሃት ነፃ ያወጣቸው ዘንድ ነው ይላል።
የነሱን ስጋና ደም ተካፍሎ በመስቀል ላይ የሞተው ዘመናቸውን ሁሉ በሞት ፍራት ይታሰሩ የነበሩትን የመጀመሪያው ሞት ቀደም ረቁ እንዳልሽን ከእግዚአብሔር መለየታችን ነው። የመጀመሪያውን ሞት ሞተናል። ሁለተኛው ሞት ደግሞ የስጋን ሞትን ሞታለን። የስጋ ሞት ከሞትን በኋላ ደግሞ ሌላ የሚያስፈራ ሞት አለ። መቀየር፣ ማዘግየት፣ ማስቀረት ማንችለው ሌላ አስጨናቂ ሞት አለ። ስለዚህ ሰው ዘመኑን ሁሉ በሞት ፍርሃት ታስሮ ይኖር ነበር። ከሞት በኋላ የሚኖረውን ነገር ስለማያውቅ ወይ ሞት መጨረሻ ነው ብሎ ያስባል፣ ወይ ከሞት በኋላ ምን እንዳለ አያውቅም። ስለዚህ ዘመኑን በሙሉ በሞት ፍርሃት ሰው ተጨንቆ ይኖር ነበር። ጌታ ኢየሱስ ክርስቶስ ግን በመስቀል ላይ በሰራው ሥራ ከሞት ፍርሃት ነፃ አውጥቶናል። ለዛ ነው ሞት እኮ አለ፣ መውጊያው ግን ተሰብሯል። ለዛ ነው ሐዋርያው ጳውሎስ ሞት ሆይ መውጊያ የት አለ ብሎ ጠየቀው። የት አለ? ለምን ከተባለ በክርስቶስ ኢየሱስ አምነው የዳኑ ሰዎች ሞት ለነሱ የትራንስፖርቴሽን ነገር ነው። ትራንስፖርት ነው፣ መሄጃ ነው፣ መሸጋገሪያ ድልድይ ነው እንጂ ከዛ በላይ ትርጉም የለውም። እንደውም ከዚህ ብዙ ጭንቀት፣ ብዙ እንባ፣ ብዙ የፍትህ መዛባት፣ ብዙ ሐዘን፣ ብዙ በሽታ፣ ብዙ ጉስቁልና ካለበት ህይወት እነዚህ ሁሉ ወደ ሌሉበት፣ እንባ ሁሉ ከአይን ወደሚታበስበት፣ እግዚአብሔር አምላካችንን ፊት ለፊት እያየን ወደምናመልክበት፣ ወደዛ ህይወት የምንሸጋገርበት ድልድይ ሆነ ማለት ነው። መውጊያው ተሰበረ። ከሞት ፍርሃት ኢየሱስ ነፃ አውጥቶናል። ሶስተኛው ያደረገልን ከኃጢአት ባርነት ነፃ አውጥቶናል። ከኃጢአት ባርነት አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ የዲያብሎስ ሥራ የተገለጠ ነው ብሎ እሱም ኃጢአት ነው ይላል። ክፍሉን እናንብበው እስኪ ሄደን አንደኛ ዮሐንስ ምዕራፍ 3 ቁጥር 8 እናንብብ። እንደዚህ ይላል፣ ኃጢአትን የሚያደርግ ከዲያብሎስ ነው፣ ምክንያቱም ዲያብሎስ ከመጀመሪያ አንስቶ ኃጢአትን የሚያደርግ ነው። የእግዚአብሔር ልጅ የተገለጠውም የዲያብሎስን ሥራ ያፈርስ ዘንድ ነው። አያችሁ አሁን እዚህ ጋር ሰዎች በአጋንንት ስራት ውስጥ ሲሆኑ አጋንንት ሲይዛቸው ምናምን የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገልጧል፣ ስራህን አፈርሰዋለሁ ብለን እንጸልያለን። እዚህ ቦታ ላይ ግን በአውዱ መሰረት ስናየው የዲያብሎስ ስራ ምንድን ነው? ኃጢአት ነው። እሱ ከመጀመሪያ ኃጢአትን የሚያደርግ ነው። የእግዚአብሔር ልጅ የተገለጠውም ብሎ ተያያዥነት እንዳለው ሐሳቡ ይነግረናል። ድርጊቱ ምንድን ነው? ኃጢአት ነው። ስራው ምንድን ነው? ኃጢአት ነው። የእግዚአብሔር ልጅ የተገለጠውም የዲያብሎስን ስራ ያፈርስ ዘንድ ነው። የዲያብሎስ ስራ ፈርሷል። ኃጢአት ፈርሷል። ኃጢአት ኃይሉን አጥቷል። አሁን በእኔና በእናንተ ላይ ኃጢአት ጉልበት የለው። ኃጢአት የዲያብሎስ ስራ ነው። እኛ ደግሞ ከዲያብሎስ ነፃ ስለወጣን፣ ከሱ ስልጣን ስር ስላልሆንን፣ አሁን በሱ ቁጥጥር ስር ስላልሆንን የእሱን ስራ እንሰራም ማለት ነው። እንዴት ነው በአንድ መስሪያ ቤት ስር ያለ ሰው ለዛ መስሪያ ቤት የሚሰራ ሰው የመስሪያ ቤቱ ስራ እንበልና ልብስ ማምረት ከሆነ ሰውየውም ልብስ ያመርታል። የመስሪያ ቤቱ ስራ ደግሞ የታሸጉ ምግቦችን መስራት ከሆነ ሰውየውም የታሸጉ ምግቦችን ይሰራል። እኛ የነበርንበት መስሪያ ቤት የዲያብሎስ መስሪያ ቤት ይባል ነበረ። የሚሰራው ስራም ኃጢአት ይባላል። ስለዚህ እዛ መስሪያ ቤት ውስጥ ሆነን ኃጢአት አልሰራም ማለት አንችልም። እዛ ውስጥ እስካለን ድረስ ኃጢአት እንሰራ ነበረ። አሁን ግን ከዚህ የዛ መስሪያ ቤት ቅጥረኞች አይደለንም። ኖ ሞር ወጥተናል ከዛ መስሪያ ቤት። ከዛ መስሪያ ቤት ከወጣን በኋላ ወደን ኃጢአትን ብናደርግ ይላል መጽሐፍ ቅዱስ። ወደን ቮለንተር አድርገን ቮለንተርሊ ነው ኃጢአት የምናደርገው። አሁን ኃጢአት የሚያደርግ ሰው የለም እያልኩኝ አይደለም፣ በጌታ በኢየሱስ ክርስቶስ አምኖ። አሁን ግን ተቀጣሪ ስለሆነ አለቃ ስላለው ገዢ ስላለው ተገዶ ተጨንቆ ሳይሆን የሚያደርገው ወዶ ነው የሚያደርገው። ነፃ ፈቃዱን ተጠቅሞ ነው የሚያደርገው። ከኃጢአት ባርነትማ ነፃ ወጥቷል። የኃጢአት ስራማ ፈርሷል። ክብር ለስሙ ይሁን። አንደኛ ጴጥሮስ 2:24 ቅድም አንቺ ያነበብሽልን ክፍልም ደግሞ የሚያስረዳን ኃጢአታችንን በስጋው በመስቀል ላይ ይዞት እንደተሰቀለ። ኃጢአት መስቀል ላይ ተሰቅሏል፣ ተቸንክሯል ማለት ነው። አሁን ስለ ኃጢአት የምናቀርበው ኤክስኪውዝ የለንም። ተገደን የምናደርገው ለምን እንደማደርግ አላውቅም እያለን የምናደርገው ኃጢአት የለም። ዲዛይራችን ተቀይሯል፣ መሻታችን ተቀይሯል። ቅድም እንዳልሽ አሁን የምናደርገው ሙሉ ፍቃዳችንን ተጠቅመን ነው። ስለዚህ ኖ ማለት እንችላለን ማለት ነው። ለማይከፍለን መስሪያ ቤት፣ ላልቀጠረን መስሪያ ቤት ስራ አግዙኝ ስሩልኝ ብሎ ቢጠራን ከወደድን እንሰራለን። ካልወደድን ግን አይ አይመቸኝም አልችልም ማለት እኮ እንችላለን አይደል? ለምን? አለቃችን አይደለ? አይከፍለን አይቀጣን። ለምን? አሁን እንደዛ ነው ህይወታችን። የሚከፍለን የለም፣ የሚቀጣን የለም፣ የሚያስገድደን የለም። ወደን ካልሆነ በስተቀር ኃጢአትን አናደርግምና ከኃጢአት ባርነት ነፃ አውጥቶናል ስንል እንደዚህ ማለታችን ነው።
እዚህ ጋር ሌላ አንድ ሐሳብ እናገኛለን። በአደባባይ እያዞረ እንዲታዩ አደረገ የሚል ይሄ እንግዲህ ለቆላሲያስ ሰዎች በዛ ዘመን ለነበሩ ሰዎች የሚገባቸው አባባል ነው። ምክንያቱም የሮም ጀነራሎች የማካሄዱትን ስርዓት ነው የሚያመለክተው። ሁለተኛ ቆሮንቶስ ምዕራፍ 2 ከ14 እስከ 16 አንብበን ሐሳቡን በደንብ አጠናክረን እናንሳው። ነገር ግን በክርስቶስ ሁሉ ጊዜ በድል አድራጊነት እያዞረ ለሚመራን የዕውቀቱንም ማዓዛበኛ አማካኝነት በየስፍራው ለሚገልጥ አምላክ ምስጋና ይሁን። ምክንያቱም በሚድኑትና በሚጠፉት መካከል ለእግዚአብሔር የክርስቶስ ማዓዛነን፣ ለሚጠፉት ወደ ሞት የሚወስድ የሞት ሽታ፣ ለሚድኑት ግን ወደ ሕይወት የሚወስድ የሕይወት ሽታነን። ታዲያ ለዚህ ብቁ የሚሆን ማን ነው ይላል። ይሄ እንግዲህ የሮም ጀነራሎች ወደ አንድ ውጊያ ወደ ጦር አውድማ ሲሄዱ ጠላቶቻቸውን ከማረኩ በኋላ ራቁታቸውን አድርገው አንገታቸው ላይ ሰንሰለት አድርገው በሰንሰለት እየተጎተቱ እነዛ ምርኮኞች፣ እነሱ ደግሞ በሚያምር ሰረገላ ላይ ሆነው ከሰረገላቸው ጋር ሰንሰለቱ ታስሮ ምርኮኞቹ እርቃናቸውን በዛ ሰንሰለት እየተጎተቱ የሚገቡበት ስርዓት ነበረ በዛን ዘመን። ያ ስርዓት ሲደረግ ደግሞ በግራና በቀኝ በመንገዱ ግራና ቀኝ የሚጭስ መልካም ማዓዛ ያለው ጭስ አለ። ጀነራሉ በሚገባበት ሰዓት የሚጭስ መልካም ማዓዛ ያለው ጭስ አለ። ያ መልካም ማዓዛ ያለው ጭስ ለጀነራሉ የህይወት ሽታ ነው፣ የድል ሽታ ነው። ጠላቱን ማርኮ ይዞ ሲገባ የሚያሸተው ስለሆነ ጀነራሉን ደስ ያሰኘዋል፣ የህይወት ሽታ ነው። ለነዛ ምርኮኞችስ ራቁታቸውን ሆኖ እየተጎተቱ ለሚገቡት ከምን ጋር ነው የሚተሳሰረው ያ ሽታ? ከሞት ጋር ነው፣ የሞት ሽታ ነው። እዚህ ቦታ ላይ ሐዋርያው ጳውሎስ የሚናገረው ይሄ ስለሚገባቸው ነው። ለቆሮንቶስ ሰዎችም ሲጽፍ፣ ለቆላሲያስ ሰዎችም ሲጽፍ ይህንን ሐሳብ የሚያነሳው ይሄንን በደንብ ስለሚረዱት ነው። ከዘመኑ ከሚካሄደው ስርዓት ጋር አያይዘው በደንብ ስለሚረዱት ነው። እርቃንን እያዞሩ ማሳየት የድል ነሺዎች ስራ ነው። ድል የተነሱት ደግሞ እየዞሩ እርቃናቸው ይታያል። ምክንያቱም ልብሳቸው ተገፏል፣ ማዕረጋቸው ተገፏል። እርቃናቸውን ጠላታቸው እያዞረ በከተማ ውስጥ ያሳያቸዋል። ያን ሽታ እነዚህ በጣም ይጠሉታል። ያኛው ደግሞ ጀነራሉ ደግሞ በጣም ይወደዋል። ሪጆይስ ያደርጋል፣ በዛ ሽታ ሐሴት ያደርጋል። እነዚህ ደግሞ በዚህ ሽታ ይጨነቃሉ። አንድ አይነት እኮ ነው ወንጌል። እንደዛ ነው እያለ ነው ሐዋርያው ጳውሎስ። ወንጌሉ እኮ አንድ አይነት ነው። ለሚድኑት መልካም ማዓዛ ሽታ ቀይረ ነው እኮ አይደለም። ለሚጠፉት ደግሞ ለዲያብሎስና ለግብረ አበሮቹ የሞት ሽታ ነው። ወንጌሉ በተነገረ ቁጥር፣ እግዚአብሔር በእኛ የክርስቶስን ማዓዛ በገለጠ ቁጥር ጠላት ዲያብሎስ ሞት ይሸተዋል። እስከ መጨረሻ መቃጠል ይሸተዋል። የእሳት ባህር ይሸተዋል። የሚድኑት ደግሞ ሕይወት እየሸተታቸው ወደዚህ ጌታ ይሰበሰባሉ ማለት ነው። እና ይሄ በአደባባይ እያዞረ እንዲታዩ አደረገ የሚለው ዛሬ እግዚአብሔር የክርስቶስን ድል ለማወጅ አየሩን የሚያውደው በእኛ አማካኝነት መሆኑን ነው የሚያሳየው። የክርስቶስን እውቀት ማዓዛ በማሰራጨት በእኛ አማካኝነት አየሩን ያውደዋል። የሚድኑትን በዛ ይስባል። የሚጠፉት ደግሞ ጥፋታቸው የቀረበ እንደሆነ እንዲያውቁ ያደርጋቸዋል ማለት ነው። ሮሜ ምዕራፍ 16 ቁጥር 20 ላይ እንደዚህ ይላል። የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን ይላል። ይህንን ማዓዛ ይህንን ሽታ በምንገልጥበት ሰዓት የሰላም አምላክ ሰይጣንን ፈጥኖ ከእግራችን በታች ይቀጠቅጠዋል። ለእኛ ደግሞ የጌታችን የኢየሱስ ክርስቶስ ጸጋ ይበዛልናል ማለት ነው። ቁጥር 15 ላይ ይህንን ያየሁት ከ16 እስከ 17 ያለውን ደግሞ አንድ ላይ እናንብበውና እናያለን። እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑ እናውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1,000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱን በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ሕፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው ብንጨክንባቸው
ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት የወገን ጥላት እንዳይሆኑ ሰጋል። ላለፉት 23 አመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር ያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ። አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።